زاري مدرس بتزابو يسرات صوتها أملكا كتوج مكنيات سيتوج لتلايو تشكروش تقالاج مهونا با إتيوبيا زاري مدرس بتزابو يسرات صوتها أملكا كتوج مكنيات سيتوج لتلايو تشكروش تقالاج مهونا تشوك أطلال تبالي كذي باللفة يا إيكونومي تتك أمين نتاتشو إزيق با يمي بالا لمهونو ناو تيليبجن سمتوال يننو تكتلو يا سيتوج المهبراوي إيكونومياوي نا بوليتيكاوي تشكروش لماتنات يلما بروجكتي فهونوال هبتا ما ياليو زرزرالات በኢትዮጵያ ባለፉት 2 እና 3 ዓመታት የተከሰቱ ሰው ሰራሽና ተፈጥሯዊ ችግሮች በሀገሪቷ በቋፍ ላይ የነበረውን የሥርዓተ ጾታ እኩልነት ቁልቁል እንዲሄድ ማድረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በተለይ ሴቶችን ኢኮኖሚያዊ ተጠቃሚነትና አቅምን እንደ ኮቪድ ወረርሽኝና ጦርነት ያሉ ሀገራዊና ዓለም አቀፋዊ ክስተቶች አድቅቀውታል ተብሏል። በዚህ መሰረት የኢትዮጵያ ሴቶች ማህበራት ቅንጅትና ኦክስፋም ኢትዮጵያ ከአውሮፓ ህብረት በተገኘ ድጋፍ በመላ ሀገሪቷ በሚገኙ የተመረጡ አካባቢዎች ጥናት ሊያደርጉ መሆኑን ናው ቴሌቪዥን ሰምቷል። ጥናቱን በኋላ ሴቶች በማህበራዊ ኢኮኖሚያዊና ፖለቲካዊ ተሳትፎች ያላቸውን ፍላጎትና ችግሮች ለማወቅ እንዲሁም ቅድሚያ የሚሰጧቸውን ነገሮች ለመለየት ነው ተብሏል። የኢትዮጵያ ሴቶች ማህበራት ቅንጅት ዳይሬክተር ወይዘሮ ሳባ ገብረመድህን በዚህ ጊዜ እንዳሉትም ጥናቱ 33000 አባወራዎችን የሚዳስስና በሁለት አይነት መንገድ የሚካሄድ ነው። እንግዲህ ሰርቬው በጣም ሰፊ ነው። ወደ 33000 ሃውስሆልድስ ወይም ደግሞ ቤት አባወራ ወይም ቤቶችን ያካተተ ጥናት በመላ ኢትዮጵያ ነው የሚካሄደው። በሁለት መልክ ነው የሚካሄደው። አንደኛው በመላ ሀገሪቷ የሚካሄደው ሰርቬ ነው፣ ኳንቲቴቲቭ ሰርቬ ነው፣ በቁጥር የተያዘ ነው። ሴቶች ኢንተርቪውድ መሰረት ያደረገ በሁሉም በተመረጡት ቦታዎች የሚካሄድ ነው። ሁለተኛው ደግሞ ኳሊቴቲቭ ነው፣ በኦክስፋም ጂቢ በኩል የሚካሄደው ነው። ይሄም ከሴቶች ማህበራት ጋር በመተባበር ሴቶችን እያወያዩ የሚያመጧቸው ሀሳቦች ናቸው። በተለየ ሁኔታ የተለየ ችግር ያለባቸውን ቡድኖች ለይተው ለዚህ በቁጥር ለሚሰራው ጥናት ድጋፍ እንዲያደርግ ወይም ኳሊቲ እንዲያመጣ ለማስቻል በሁለት መልክ የምናካሄደው ነው። ጥናቱን በ18 ወራት የሚካሄድ ሲሆን ለዚህም የአውሮፓ ህብረት ከ30 ሚሊዮን ብር በላይ ድጋፍ አድርጓል ብለዋል። ሪሰርቹ በጣም ትልቅ ነው እንዳልኩት፣ ግን በጣም በአጭር ጊዜ እንዲሰራ ነው የምንፈልገው። ምክንያቱም ውጤቱ ቶሎ ካልመጣ ነገሮች ቶሎ ስለሚቀያየሩ የሚመጣው ውጤትም እንትን አይሆንም፣ ሬሌቨንት አይሆንልንም። ስለዚህ ቶታሊ ፕሮጀክቱ የ18 አንድ ዓመት ከግማሽ ነው። ነገር ግን ጥናቱ ከዛ ባነሰ ሁኔታ ከአመት ባነሰ ሁኔታ ተሰርቶ እንዲያበቃ ነው። የኳሊቴቲቭ ጥናቱ በአራት ወራት ውስጥ እንዲሰራ ነው የምንፈልገው። ማለት መሬት ላይ ያለው ነገር በኋላ እስከ አናሊሲሱ ድረስ የትሉ ቢሆን ሰርቬውም ቢሆን በጣም ትንሽ ወራት ውስጥ እንዲሰራ ነው የታሰበው። ወደ 8 ወር የሚያድርግ ይወስዳል ብለን እናስባለን። እንግዲህ ኢን ቶታል የፕሮጀክቱን በጀት ነው እንጂ ሳልከፋፍለው 30 ሚሊዮን ብር የሚያወጣ ፕሮጀክት ነው ኢን ቶታል ማለት ነው። በመድረኩ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ወይዘሮ አለሚቱ ኡመድን በበኩላቸው በኢትዮጵያ የተከሰቱና እየተከሰቱ ያሉ ሰው ሰራሽና ተፈጥሯዊ ችግሮች በተጨማሪ የማህበረሰቡ የተዛባ የሥርዓተ ጾታ አመለካከት ሴቶችን ዛሬም ለተለያዩ ችግሮች ተጋላጭ እንዲሆኑ እያደረገ ነው ብለዋል። ባለፉት ዓመታት በዘርፉ አበረታች ውጤት እየተመዘገበ ቢሆንም አሁንም በሀገራችን እየተከሰቱ ካሉ ሰው ሰራሽና ተፈጥሯዊ አደጋዎች በተጨማሪ በማህበረሰቡ ዘንድ የሚስተዋሉ የተዛባ የሥርዓተ ጾታ ግንኙነትና የተዛባ አመለካከት የማስፈጸም አቅም ውስንነት በመኖሩ እንዲሁም በአሰራር በአደረጃጀትና በቅርንጅታዊ ስራዎች መጓደል የተነሳ ዛሬም ሴቶች ለተለያዩ ችግሮች ተጋላጭ እየሆኑ በልማቱ ረገድም የሚገባቸውን ያህል በእኩል ደረጃ እየተሳተፉና እየተጠቀሙ ናቸው ለማለት የሚያስደፍር አይደለም። በመሆኑም ሚኒስቴር መስሪያ ቤቱ የኢትዮጵያ ሴቶች ማህበራት ቅንጅትና ኦክስፋም ኢትዮጵያ ለሚያደርጉት ሀገራዊ ጥናት ድጋፍ እንደሚያደርግ ጠቁመዋል።